አጠፋቸዋለሁ ራሱ ብሏልና። መመለስ የሚባለው ነገር የሚያደርገው እግዚአብሔር አምላክ ራሱ ብቻ ነው። የምስራች የተዘጋው ነገር ይሻራል ዛሬ። እግዚአብሔር እንደዚህ ያላችሁ ዛሬ ለአንድ ሰው በጠላቶቻችሁ ላይ የሚዋጋ ከፊት ለፊት የሰጋችሁትን ነገር ከፊት ለፊት የደነገጣችሁበትን ነገር በሰይፍ እየቆረጠ የሚያልፍ የእግዚአብሔር መልአክ ከፊታችሁ ይወጣል። እግዚአብሔር ዛሬ መልአኩን በፊታችሁ ይልከዋል። ስንቶቻችሁ እግዚአብሔር አምላክ ከፊታችሁ የሚጠብቃችሁ ጠላት ዛሬ ልክ እንደተናገረው እንደዛው በእግዚአብሔር እሳት በእግዚአብሔር መልአክ ሰይፍ እንደሚቀስፋቸው ታምናላችሁ? ብቻ እጆቻችሁን አንሱ። ዛሬ ያው እግዚአብሔር ዶክመንት ያላችሁ የሐኪም ሪፖርት ያላችሁ የሆነ ሽብር በፊታችሁ የተዘጋጀላችሁ ሰይጣን ያዘጋጀው ወጥመድ በናዝሬቱ ጌታ በኢየሱስ ስም አይ ፕሮፌሳይ ትንቢት እናገራለሁ። ከዚች በር ወይም ደጅ የእግዚአብሔር ቤት ከመውጣታችሁ በፊት እግዚአብሔር መልአኩን ከፊታችሁ አስቀድሞታል። እግዚአብሔር ዛሬ እንደዚህ ነው የሚለኝ፣ መልአኬን ከፊታችሁ እሰደዋለሁ። እግዚአብሔር አምላክ መልአኩን ከፊታችሁ እሰደዋለሁ። አንድ ሰው አሜን አላለም ዛሬ? እዚህ ራሱ አሁን የእግዚአብሔር ህልውና ስለሚመጣ በላያችሁ ላይ ያለውን ነገር ታጡታላችሁ። ማን ነው ዛሬ ከእግዚአብሔር ጋር የሚገናኝ ከእግዚአብሔር ፊት አንድ በረከት የሚቀበል እግዚአብሔርን አንድ የሚጠብቅ ሰው ማን ነው? እዚህ ውስጥ እጆቹን ያንሳሉ። እጆቹን ከፍ ያርገው፣ ከፍ ያርግ፣ ከፍ ያርግ፣ ከፍ ያርግ። የሆነ ታላቅ ተአምራት እግዚአብሔር አምላክ ዛሬ ለእናንተ አለው። የላያችሁ ላይ ያለ ነገር ይቆረጣል። አሜን። እግዚአብሔር አምላክ ዛሬ የሚዋጉ መላእክቶችን ለእናንተ ይሰጣል። እዚህ ሆኖ ራሱ የዘርማንዘር መርገም፣ የዘርማንዘር ድግምት፣ የዘርማንዘር ጥንቆላ፣ የዘርማንዘር ይሄ ኮተት ዛሬ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ለዚህ ጉባኤ በሚልካቸው የእግዚአብሔር ቅዱሳን መላእክቶች በሰይፍ ተቆራርጠው ይወድቃሉ ዛሬ። እግዚአብሔር አምላክ አንድ ተአምራት ያረጋል። የሚያምን ሰው አሜን ይበለኝ። እግዚአብሔር ዛሬ የተናገረኝን ነገር ነው የምነግራችሁ። እዚህ ውስጥ ራሱ አሁን ከጥቂት ደቂቃ በኋላ የሚዋጉ መላእክቶች ይለቀቃሉ። አጠገባችሁን ያለውን ሰው እንደዚህ በሉት፣ ዘርህ ላይ፣ ቤትህ ላይ፣ መንገድህ ላይ፣ ሩጫህ ላይ በሉት፣ አሁን በሉ የተላኩ ቅዱሳን መላእክት አሉ። እነኚህ ቅዱሳን መላእክት በሉ በሽታ ካዩ አያልፉም፣ ወግተው ያወጡታል። አጋንንት ካዩ አያልፉም፣ ቆርጠው ያወጡታል። ድግምት ካዩ አያልፉም። እግዚአብሔር አምላክ ከላያችሁ ላይ ሰንጥቆ ያወጣዋል። የሚያምን ሰው ለጌታ ለኢየሱስ ክርስቶስ ክብር እልልታ ጭብጨባ ያምጣ። እስኪ አንድ ሰው እጆቹን ያንሳና በኢየሱስ ስም በሉ ታምራት ይሆናል። እስቲ ወደ ግራ ወደ ቀኝ ወደ ኋላ ወደ ፊት ዛሬ እግዚአብሔር አምላክ ወደ አንተ የሚልካቸው መላእክት አሉ በሉት። ለሰባት ሰው ጌታ ይባረክ። እጆቻችሁን አንሱ። ዋራዲያ ቮሶ ኮፖሮዲና ማንታራ ባዲያ ዛሬ ታምራት ይሆናል። ከዚህ ተሰብካችኋል፣ አጠገባችሁ ተሰብካችኋል፣ ጎናችሁ ተሰብካችኋል። የሆነ የሚሆን ነገር አለ ዛሬ። አማኝ ሰው አለ እዚህ ውስጥ? የሆነ አማኝ ሰው አለ ወይ ነው ያልኩት። ኦ ኦ ኦ ኦ ኦ ኦ በጌታ በኢየሱስም ትቀበላላችሁ። እዚህ ጋር አለ ወይ? በኢየሱስ ስም ትቀበላላችሁ።
And so oh a cabella label. Coach Balo. Zare Xavier Amlak Tawagi. Tawagi no milk lachu. This atmra fire so scutter haya, Yamajemrio, Yamelikti has sub, Yamijemr Batano, Hulachum out on Nabra Nana Balan de Zilal. Bemengedi it up because Zend, Weda Zagat Johotum Safra, Yagaba Zend. Noho, ene, Malaken, Buffiti. Yet is a guy, so. Takabal Bagetabe, Jesus Christos. Zari Antagami Matakabral. Xavier Amlak, that's at Hassos Landesia. Bemengedi it up because Zend. What does Zagat Jolim Safra Yagaba Zand Malakin Bafita Elikawalo Kazibuhala Anten Sawawi Hona Baka Sihon Anten Sur Yxiaber Malak Yit Abukuzan Zaret Alatochen Wagto Yamit Alu Yxiaber Malakoch Beotachi Gallet Alun Alexaber Xiaber Enen Kal Bazet At Lestrail Sinagro Lamus Sinagro Xiaber Amlak Bazan Saat Babzut Alat Yetakaba Husband of Berna Hink Al Basamai Sato Aun does this a tie? And does this a tie? Zaria and the Swaini Kafatal. Ayakasamai Mimato, Tifra Milok Al Parasu, and the Nagarizon de Matakala Yena, Kal Gabba, Mafrata Om. Zaria and Ochachu Kafatal. Xavier Selenante alone, Madame Talacho. Xavier Malakunias, Amen, Milisoman was used. Bemengedi, many lucent. He what? Xavier Besset Azaman Yemetid, but Mangedno. Tlantana Yerconopera. Ahonam Yerkano, with a fitum tedal. Xavier Estumfasen a quart or Bagizio. Admit Agaba with a susket subdress. Behuat Mangedlain yellow. Bazibahuat Mangelai said to Horn. Bazuki ze mangach agach alle, malalat alle, bashita alle, hemamale, Satan yamezaga jacho, bazu obstacle way, masanakuluchan. Xavier in Slemek, Lazu, Yamachamero Barakat, Samayawi Hona Erdata, Kasamai, Kamedralu, Kasamai, Lantana Lanchi Malakno. Selezi, Bemengedi Hulu, Yit Abukuzand. Yohana ini wada negarku kafata anna wada kafata wada rist yagabah zind bafitih chunin dat rasubak bafitish malakin ilkallu zari zari xaber amlak oh jocha chunansu yek xaber malak bageta ba yesus kristosim kasamay taliko bahiwata chulai iska zari siyangich aggich achu yena baron chalama yamik ortu yek xaber malakoch mayet jamra la chuzari Xavier Amlak Malakuni Lakal Amen Amile Isomano Arach Ohuna Amen So Kaxiaber Amlak Wim Kamanfas Alam Sirada Yemi Honelet Yamajamare onager Samayawi Yohonu Sarawit Namilakle Takabia Lone Sobak Zari Sarawitin Taiwan Levels Sarawitishin Taiwan Lishbayat Zari Sarawitin Taiwan Labalut Amlak Xaber Balut Sarawit Yasayahal Yasayishal Yohona so Zari Kaxaber Gubinitanyal Xaber Amlak Sumun Bizu Elf yamai kwataru malako chalut. Yandandu malakoch yerasacho alamana yerasacho mkniatu in purpose alacho. Xaber zare huletun malakoch rist yamiasor rusuna yamit abku.
the spirit of protection. Amen, amen. Protect የሚያረጉ መላእክቶች በኢየሱስ ክርስቶስም በሕይወታችሁ ላይ መታየት ይጀምራሉ። አሁን ከዚህ ተጀምርና በረከቱን ይዘ ወደ ቤተ ነው መተየደው። እግዚአብሔር አምላክ ስሙ ይባረክ። በዘመን መካከል የሚመራ በዘመን መካከል ካንተ ጋር የሚወጣ የሚገባ የእግዚአብሔር መልአክ በኢየሱስ ስም በሕይወታችሁ ታያላችሁ ነው ያልኩ። አንድ ያመነ ሰው ብቻ ፈልጋለሁ መጀመሪያ። እኔ አልገባውም ገና ገና ብዙ ነገሮች አሳያቸዋለሁ። አንድ የገባው ሰው ብቻ የገባው ሰው ብቻ የገባው ሰው ብቻ አሜን አሜን። በኢየሱስም ዛሬ አይኖቻችሁ ይከፈታሉ። አሜን። ስሙኝ፣ እግዚአብሔር አምላክ በጣም ለሚወደው ሰው የሚልከው ሰማያዊ መልአክ ነው። ከሰማይ እግዚአብሔር ሰራዊት ይልካል። አሜን። መጽሐፍ ቅዱስ መዳንን ይወርሱ ዘንድ ላላቸው እነኚህ የሚጠብቁ መልአክ አይደሉም ምን ብሏል? መልአክ ለእያንዳንዳችሁ አማኞች አሉ። ግን የሚገርመው ነገር ብዙ ሰው ከእግዚአብሔር መልአክ ጋር እንደሆነ ስለማያምን ወይም ስለማያቅ ነው እንጂ እግዚአብሔር አምላክ ለእያንዳንዳችሁ የላካቸው የሰማይ ሰራዊቶች አሉ። በተለይ በተለይ ደግሞ እግዚአብሔር አምላክ ኪዳን ለገባለት ወይም ደግሞ እግዚአብሔር አምላክ ከጠላቶቹ ሊያሳርፍ ሲፈልግ ጽኑ መልአክ ከሰማይ ይልካል። አሜን። አንድ ሰው አሜን አላለም ዛሬ? እስቲ መልአኩን ይልክልኛል ይበል አንድ ሰው እዚህ። እግዚአብሔር በሉ እስቲ። መልአኩን ይልክልኛል። መልአኩን ይልክልኛል። መልአኩን ይልክልኛል በሉ። አሜን አሜን። ስሙኝ፣ እግዚአብሔር ጨካኝ መልአክ የሚባሉ አሉት። እግዚአብሔር ትንቢት የሚናገሩ ወይም መንገድን የሚያሳዩ መልአኮች አሉት። አንድ ሰው አሜን አላለም ዛሬ? ከሆነ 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 አንድ የእግዚአብሔር ሰራዊት ጋር መገናኘት የሚፈልግ ሰው አሜን ይበል። አሜን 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 ይበል። አሜን ይበል። አሜን ይበል። አሜን ይበል። አሜን ይበል። አሜን ይበል። ብዙ መልአኮች አሉት። ርስት የሚያሰርሱ መልአኮች አሉት። እስኪ የሚያምን ሰው አሜን ይበል። እጆቻችሁን አንሶ ኦ ሆሊ ኤንጅልስ፣ ዛሬ እኔ መናፍስቶችን ስጠራ የእግዚአብሔር መልአክ ነው በሰይፍ እየቆረጠ የሚያወጣው ዛሬ። ጃዳቡ ካሲያ ፕሎ ክራፓዲያም፣ እግዚአብሔር አምላክ የሚያድኑ መልአኮች አሉት። አንድ ሰው አሜን አላለም? ከሆነ ጥፋት የሚታደጉ መልአኮች አሉት። ትዝ ይላችሁ እንደሆነ ጴጥሮስ በእስር ቤት በነበረ ጊዜ ሬስኪው የሚያደርጉ የእግዚአብሔር መልአክ መጣ፣ ጎኑን መታው፣ እጁም ላይ ያለው ሰንሰለት ወደቀ። እነኚህ ዴሊቨረር ኤንጅሎች ናቸው፣ ነፃ የሚያወጡ ኤንጅሎች ናቸው። አንድ ሰው ከታሰረበት እስራት ዛሬ ነፃ ይወጣል። የሚያምን አሜን ይበል። ከጥፋት የሚታደጉ መልአኮች አሉ። ጳውሎስ እንደዚህ አለ፣ ዛሬ ሌሊት እግዚአብሔር መልአኩን ልኮ ከጥፋት አዳነኝ፣ መልአኩም ከኔ ጋር ቆሞ ነበር አለ። ልትጠፋ ስትል፣ ልትሞት ስትል ሰይጣን ያዘጋጀው ወጥመድ እንዳያገኘ እግዚአብሔር የሚልካቸው መልአኮች አሉ። ዛሬ ለጥፋት የተዘጋጀ ለሞት የተዘጋጀ ሰው እግዚአብሔር አምላክ ሲያስመልጠው በመንፈስ ያያለው። እግዚአብሔር አምላክ ስሙ የተባረከ ይሆን። አንድ ሰው ድናለው ካለ ያው ይሄ ቃል በላያችሁ ላይ አሁን ይፈጸማል። አጠገብ ያለውን ሰው እንደዚህ ምናልባት ታስረ መተ ሊሆን ይችላል በሉት። እጅም እግርም ታስሮ ሊሆን ይችላል በሉት። ወይ በድግምት ወይ በጥንቆላ ወይ በመዋርት ወይ በሆነ በጨለማ አሰራር ታስረ ሊሆን ይችላል። አሁን እግዚአብሔር የላካቸው መልአኮች እዚህ ጉባኤ ውስጥ ላሉ ከጥቂት ደቂቃ በኋላ እጅ ላይ ያለው ሰንሰለት እየተቆረጠ እግር ስር ይወድቃል። በኢየሱስ ስም ይሆናል ይሄ። በኢየሱስ ስም ይሆናል ይሄ። በኢየሱስ ስም ይሆናል ይሄ። የሚያምን ሰው ብቻ ጮሆ አሜን ይበል። ኢየሱስ የተባረከ ይሁን። አሜን። የመጀመሪያዎቹ የመልአክ አይነቶችን እነግራቸዋለሁ። እነኚህ ምህረት የማያውቁ የተሰጣቸውን አሳይመንት በማናቸውም ነገሮች ላይ ለመፈጸም የሚላኩ መልአኮች ናቸው። ባጭር አማርኛ ጨካኝ መልአክ ይባላሉ። ሲጨካኝ መልአክ በሉ።
እግዚአብሔር አምላክ ዘጸአት ምዕራፍ 23 ቁጥር 21 ላይ በፊቱ ተጠንቀቁ ቃሉንም አድምጡ ስሜም በርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። አታስመርሩት ይላል። እግዚአብሔር አምላክ ስሙ የተባረከ ይሁን። ትዚላችሁ እንደሆነ ይህ የመላእክ አይነት ዘካርያስ ተገልጦ ዘካርያስ ፊት ተገልጦ ስለ ዮሐንስ እየነገረው ይህ እንዴት ሊሆን ይችላል ብሎ በተጠራጠረ ጊዜ ምክንያቱም እግዚአብሔርን አለማመን በነሱ ዓለም ኃጢአት ነው። አፉን መጥቶ ዘግቶት ዲዳ አርጎት እንደዳ አይታቸዋል። ጨካኝ መልአክ ነው። በፊቱ ኃጢአት በተሰሩ አይምራቸውምና ተጠንቀቁ ያሉ ጨካኝ መልአክ። አንድ ጊዜ የእግዚአብሔር ሰው ቤኒህን የሚባል ትልቅ የእግዚአብሔር ሰው ሲናገር አንድ ነገር ሰማው። ይሄ ሰው የነን መልአክ ቤቴ ውስጥ ድንገት መጣል ድንገት ገባል ስጋዬ ካጥንቴ ሊሊያይ እስከሚደርስ ድረስ ከባድ መንቀጥቀጥ ቤቱም ሁሉ ተነቃነቃል እና በእግዚአብሔር ፊት የማይገባ መተላለፍን አድርጌ ነበርና ሊቀስፈኝ እንደመጣ እቼ የእግዚአብሔር ምሕረት ስጠይቅ መልአኩ እዛው እንዳለ እግዚአብሔር ቅዱሱን መንፈስ በመሃል አስገብቶ ያዳነኝን ጊዜ አረሳማል። አንተን ሳይሆን ዛሬ በኢየሱስ ደም ተሸፍናቸዋል። አሜን። በጠላት ላይ ምሕረት የማያቅ የእግዚአብሔር መልአክ ዛሬ ያስቆጣችሁ መንገዳችሁ ላይ የቆመውን ህይወታችሁን የበዘበዘውን ታሪካችሁ ላይ ጫና ያደረገውን በህይወታችሁ ላይ ለቅሶ ያበዛውን ያንን ክፉ መንፈስ ዛሬ እግዚአብሔር አምላክ በሚልከው በዚህ በመልአኩ እግዚአብሔር አምላክ ዛሬ ይቀስፍላችኋል። አንድ ሰው ጮሆ ጠላቶቼ ይበሉ ዛሬ ይቆረጣሉ። አምላኬ እግዚአብሔር ዛሬ ይቆርጣቸዋል ይላል። አሜን። ሰው ታምናለህ? ታምኛለሽ እህቴ? አሁን እግዚአብሔር አምላክ በስራ ላይ ነው። እግዚአብሔር አምላክ በስራ ላይ ነው። የማይፈልጉትን ጠላቶችን እያያቸው ነው። አሁን እንኳን እግዚአብሔር አምላክ የሚቆራርጣቸው የጠላት ኃይላት ጅኒዎች አሉ። አንሳው እጆችህና በኢየሱስ ስም ገመዳቸው ይቆረጥ በል። ተናገር፣ በኢየሱስ ስም ገመዳቸው ይቆረጥ በል። ዛሬ በሉ ጠላቶችን እግዚአብሔር አምላክ በመላኩ ይቀስፋቸዋል። አንድ ሰው ጮህ ይቀስፋሉ ይበል። አሜን፣ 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 አሜን። ዛሬ እጆቻችሁን አንሱ። መናፍስ ጠሪዎች፣ ጠንቋዮች፣ በቤታችሁ በኑሯችሁ በመንገዳችሁ መናፍስትን የጠሩ ጠንቋዮችን የጠሩ ድግምትን የደገሙ እዚህ ድግምቱ ይፈርሳል፣ እዛ ጠንቋዩ ይሞታል። አንድ ሰው አሜን አላለኝም ዛሬ? የእግዚአብሔር ቃል ሌዋውያን ምዕራፍ 20 ቁጥር 27 ላይ ሲናገር ሰው ወይም ሴት መናፍስትን ቢጠሩ ወይም ጠንቋዮች ቢሆኑ ፈጽመው ይገደሉ፣ በድንጋይ ይወገሩ፣ ደማቸው በላያቸው ነው ይላል። አያገባንም እኛ ማጠንቁላለው። አንሱ እጆቻችሁን፣ ዛሬ ፍርድ ሊወጣ ነው። ለማሳበድ የተላኩ ደጋሚዎች ወይም የድግምት አሰራር ያሉ እብድ ለማድረግ ትምህርታችሁን ለመዝጋት የትምህርት ወይም የስኬት መንገድ ለመዝጋት የተላኩ ድግምቶች አሉ። የተላኩ ጥንቆላዎች አሉ። እግዚአብሔር አምላክ ስራቸውን በኢየሱስ ክርስቶስ ስም ያፈርሳል። ጠንቋዮችን ከምድር ላይ ያነሳል። ደማቸው በላያቸው ነው ተብሎ ተጽፏል። በጌታ በኢየሱስም እግዚአብሔር ፍርድ ያረጋል ዛሬ። አንድ ሰው በመንገዴ የእግዚአብሔር መልአክ ይላካል ካለ እጆቹን ዘርግቶ ይቀበላል። በኢየሱስም አንተ ከዚህ ቤት ሳትወጣ ሰርቶ ስራን ይጠብቃል። አሜን። ስራችሁ ተሰርቶ በኢየሱስ ክርስቶስም ይጠብቃችኋል ነው። ተቀበሉ በጌታ በኢየሱስ። በዚህ ጋር ተቀበሉ። ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ። ዛሬ በሉ እስቲ ጠላቶቼ አያመልጡም። አሜን፣ አሜን። እግዚአብሔር አምላክ በስራ ላይ ነው ይላል። አንድ ሰው የሚያምን ሰው ጠላቶች አያመልጡም ብሎ ይናገር። ስማ፣
በዘመኑ ለእግዚአብሔር ክብር ማይሰጡ ያንተን አምላክ ማያከብሩ ጣላቶች ዛሬ ይቀሰፋሉ። ሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ሄሮድስ የሚባል አንድ ትቢተኛ ነበር ይላል። ንጉስ ነው። ባኖይንቲንግ ቲቪ ቻናል መታዩ ኤም ፕሮግራም መታዩ ሰዎች ዛሬ ትቢተኞች ይቆረጣሉ። አሜን። መጽሐፍ ሲናገር ለእግዚአብሔርም ክብር ስላልሰጠ ያን ጊዜ በጌታ መልአክ ተመታ ወይም የጌታ መልአክ መታው በትልም ተበልቶ ሞተ ይላል። ኢንስታንት ነው አንተ ጧስ ያረገው ወዲያው እያየው ትል በትል ሆኖ ነው። ጆቻቹን አንሱ። ለእግዚአብሔር ክብር የማይሰጡ ያንተን አምላክ ወይም አንተ የደረስክበት ቦታ በበደል ያለ ፍርድ የሚጫኑ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስም ዛሬ በመልአኩ ተመተው በትል ተበተው እንደሞቱ እንደ ሄሮድስ ይሆናሉ። ጣላቶች ዛሬ ይፈረድባቸዋል። አንድ ሰው ብድግ ይበልና ፍርድ ይሆናል ይበል። ዛሬ በጌታ በኢየሱስ ክርስቶስም ዛሬ የፍርድ ቃል እናገራለሁ። በጠላቶቻችሁ ላይ ፍርድ ይሆናል ዛሬ። አሜን። አምላኬ እግዚአብሔር አምላክ የሚመታቸው ሰዎች አሉ። አሜን። የሚመታቸው ጠላቶች አሉ። አሜን። ይወላችሁ በኢየሱስም እግዚአብሔር አምላክ ዛሬ አላመናችሁም። ዛሬ የሚያምን ሰው ብቻ እጆቹን ያንሳ። እግዚአብሔር እንደዚህ አለኝ ዛሬ ፍርድ አደርጋለሁ ብሏል። ያው ከፊት የወጣ መልአክ አለ ፍርድ አደርጋለሁ። ብዙ ዜና ትሰማላችሁ። ብዙ ነገር በጆሮአችሁ ትሰማላችሁ። የጠላቶቻችሁ መጨረሻ ባይናችሁ ታያላችሁ። እግዚአብሔር ለፍርድ ተነስተዋል። አንድ ሰው ጮሆ ይፈረድባቸዋል ይበል። ታንኪዩ ታንኪዩ ታንኪዩ። እጆቻችሁን አንሱ። እማየው ነገር አለ ዛሬ። እማየው ነገር አለ ዛሬ። የእግዚአብሔር እሳት ገብቷል። ልስን ልስን። እግዚአብሔር አምላክ ዛሬ የሚያደርገው ፍርድ አለ ዛሬ። በተለይ ያለቀሳችሁ እግዚአብሔርን የጠራችሁ አሁን የጸናች እግዚአብሔር እጅ ልትገለጥ ነው። እግዚአብሔር ከሰማይ መልአኩን ልኮ የጠላቶቻችሁን ሬሳ ያበዛዋል። ዛሬ ጠላቶቻችሁን ክምር በክምር ያረጋቸዋል። እግዚአብሔር ጠላቶቻችሁን ይበቀላል። የሚያምን ሰው ጮሆ አሜን ይበል። ኢየሱስ ክርስቶስ ይባረክ። አሜን አሜን። የሚያምን ሰው አለ ዛሬ? የሆነ አንድ ፋይል የሆነ አንድ ቦታ የተሰወረ የተደበቀ መዝገብ እግዚአብሔር አምላክ እግር ከዚህ ሳይነቃነቅ እጅሽ ከዚህ ሳይነቃነቅ መልአኩን ልኮ ሥራ ይጀምራል ዛሬ። አላቅም ለአንድ ሰው ግን መልእክት እየተናገረ ነው እግዚአብሔር። እግዚአብሔር መልአኩን ልኮ ዛሬ ሥራ ይጀምራል አልኩ። ሲጆቻችሁን አንሱ። እቤትሽ ጣራ ላይ ያለ ቤታችሁ አካባቢ ያለ ግቢያችሁ ውስጥ የተቀበረ እናንተ ሳታዩ በሟርቱ ዓለም የተሰራ የትኛውም የጨለማና የድግምት ሥራ አሁን እግዚአብሔር በሚልካቸው መልአኮች መወጋት ይጀምራሉ። አሁን እኔ አላቅም ዛሬ ለአንድ ሰው ምን እንደሚሆን አላቅም፣ ግን እግዚአብሔር አምላክ ይናገረኛል። ፍርድ ነው ዛሬ፣ ፍርድ ነው ዛሬ የሚሆን። ሄሮድስ ላይ የጨከነ ንጉሱ ላይ የጨከነ በትል ተበልቶ እስከሚመታ ድረስ መልአኩን የላከ የአምላክ እግዚአብሔር ዛሬም የኛ አምላክ ነው። አንድ ሰው ጠላቶቹ ላይ እግዚአብሔር አምላክ ይፈርድለታል ዛሬ። አጠገባችሁ ያለውን ሰው ነካ አርጉትና ዛሬ በጠላቶች ላይ ሊፈረድባቸው ነው በሉት። አንድ ሰው ጮሆ በጠላቶች ላይ ሊፈረድባቸው ነው ይበል። አምላኬ እግዚአብሔር በሉ ጠላቶች ላይ ይፈርድባቸዋል። አሜን። አሜን አሜን። እስቲ ስንቶቻችሁ አይኖቻችሁ ተከፍቶ ከእግዚአብሔር መልአክ ወይም ደግሞ እግዚአብሔር ከላካቸው ቅዱሳን መልአክ ካንተ ላንተ ከሚላኩ መልአኮች ጋራ
ኮኔክት አድርጋችሁ መነጋገር መንገድ እንዲያሳያችሁ ለናንተ እንዲዋጋ በቀንና በሌሊት ሁላችሁም አይኖቻችሁ ተከፍታችሁ ማየት ትፈልጋላችሁ። May God open your eyes አሁን ዛሬ እግዚአብሔር አምላክ አይኖቻችሁን ይክፈተው ዛሬ። እነኚ ትንቢታዊ መልአክ የሚባሉዋል የእግዚአብሔር ቃል በዮሐንስ ራእይ ምዕራፍ 22 ቁጥር 6 ላይ እነርሱም እነዚህ ቃሎች የታመኑና ወነተኛዎች ናቸው የነቢያትም መናፍስ ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳዩ መልአክ ሰደደ ይላል። ሲጆቻችሁን አሳዩ አንሶ ይሄ መልአክ ዮሐንስን ብዙ ነገር የተናገረው እንደውም ዮሐንስ ስቶ ተንበርክኮ ሊሰግድለት ሲል እንዳታደርገው ተጠንቀቅ ካንተ ጋር ከወንድሞችም ከነቢያት ጋር አብሬ ባሪያ ነኝ ነው ያለው። አየህ እግዚአብሔር አምላክ መልእክት እንዲነግሩ የሚልካቸው መልአኮች አሉ። አንድ ሰው ወይ በህልሙ ወይ በው አላቅም ብቻ ግን ዛሬ አንድ ሰው ብድግ ብሎ አሜን ብሎ ይወስዳል ዜ እግዚአብሔር አምላክ ኦ ማይ ጋድ ማይ ጋድ የብዙዎቻችሁ ወንዶችና ሴቶች አይኖች እየተከፈተ ያለው ዛሬ ሲጆቻችሁን አንሶ ጌታ ሆይ ብሎ አይኖችን ክፈተው። አንዳንድ ጊዜ እኔ እያገለገልኩ የምሰማቸው ወይም በመንፈሴ ላይ የሚቀመጡ መልእክቶች አሉ። አንዳንድ ጊዜ ግን ስለማናቸውም የተደረገ እርኩሰታዊ ነገር ወይም ስለማናቸውም ነገር ለማወቅና ለመስማት የተጻፈ ነገር ነው ማየው አየሩ ላይ ከኔ ውጪ ነው። እነኚህ የተጻፉ ነገሮች በማናቸው ካለች በእግዚአብሔር መልአክ የሚጻፉ ነገሮች ናቸው። ኒማቻ ካሪቫ ሶፕሮዲያም ዝምብለ በመንፈስ አይኖች ሲከፈቱ ሴትየዋ ላይ የሚሰራውን ድግምት ከነ ዘርማንዘሩ እንዴት አድርጎ እንደሚሰራ እንዲታረባለ እንዴት ብየልናገር አንድ ሰው እኔ ዛሬ የሆነ ነገር እንደሚሆን አስባለ ወይ ወይ እጆችን ያዝና አይኖችን ክፈት በል ባከ አልገባውም አይኖችን ክፈት በሉ ስሙኝ እግዚአብሔር አምላክ ጠላቶቻችሁን ካወቃችኋቸው በጠላቶቻችሁ አትሸነፉ። ጠላትን ካላወቀው ነው ድባቅ የሚመታ። እምታውቀው ደግሞ በመንፈስ ዓለም ልክ እንደ ዮሐንስ በሚሰጠ መልአክ የያንዳንዳቸውን ታሪክ አሜን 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 አላለም ዛሬ። ይሁን አንድ ሰው ከንቅልፉ ገና በድግ ሲል የሆነ ነገር ስለሚያስፈልገው ነገር የተጻፈ ነገር ማየት ይጀምራል። ዛሬ ይሄ መንፈስ እንደዚህ አያለው አየሩ ላይ ስለ አንዳንድ ሰዎች አዳዲስ ነገሮች የተጻፉ ነገር አያለው። እነኚህ የእግዚአብሔር መልአኮች ገብተዋል። አንድ ሰው አሜን የሚለኝ ሰው ማን ነው? በጌታ በኢየሱስ ክርስቶስም ከላይሽ ላይ የሚቆረጠው ነገር ዛሬ ይቆረጣል። ማን ነው አይኖቹ እንዲከፈት የሚፈልግ ሰው? anybody በጌታ በኢየሱስ ክርስቶስም ከዚህ ሳይወጣ አንድ ሰው አይኖቹ ይከፈታል ዛሬ። እዚህ ሆኖ የሆነ ነገር ማንበብ ይጀምራል። ላቻራቫሲ ካቶቭሪካ ፓዲያማስ እግዚአብሔር አምላክ መልአኩን ይልካል ዛሬ። እግዚአብሔር አምላክ መልአኩን ይልካል ዛሬ። የነኚህ መልአክቶች ለአንዳንዶቻችሁ ፕሮፌቲካል ናቸው፣ ትንቢታዊ መልአኮች ናቸው፣ የሆነ መንገድ የሚመሩ ናቸው፣ አቅጣጫ የሚያሳዩ ናቸው፣ የማታቁትን የጠላቶቻችሁን ሴራ በጽሑፍ የሚያስረዱ ናቸው። አንድ ሰው በየትኛውም ቋንቋ ከመልአኩ ይረዳ ዘንድ የሚጻፍ ነገር በጌታ በኢየሱስ ክርስቶስ ማየት ይሆንለታል ዛሬ። አያለሁ አንስጆቻችሁ ዮሐንስ ምን አለ? ይሄንንም ባሳየኝ ሲባሳየኝ በሉ በመልአኩ ግርፊት እሰግድ ዘንድ ተደፈዋል። ሰምታችኋል? ማን ያሳየው? ተናገሩት። ማን ያሳየው? የሚያሳዩ መልአኮች አሉ። አሜን። ተቃላ ተገበ ያለው ሰው ተቃላው ይበለው እስቲ። የሚያሳዩ መልአኮች አሉ በሉት። ላንተ እንዲሰጥ ትፈልጋለህ? ላንቺ እንዲሰጥሽ ትፈልጋለሽ? የሆነ ጨለማ የተዘጋጀ ካለ ያንቺ እግዚአብሔር አምላክ ዛሬ የሚሰጥሽ ፕሮፌቲካል ወይም ትንቢታዊ መልአኮች ስለ ጉዳዩ
በግልጽ ያስረዱሻል። ያንን ገደል ሰይጣን እንዳወቅሽ ሳያቅ አዘጋጅቶ ከነበረ የእግዚአብሔር መልአክ ላንተ በገለጠው መሰረት አሜን በዚህ ሳይሆን በዛ ሄደ። እግዚአብሔር አምላክ ለአንድ ሰው ዛሬ ሴክሬትን የሚገልጡ የእግዚአብሔር መልአኮች ለምን ይሄንን አሜን እንደማይል አላቀም። ለማ እንደማንኛውም በረከት ስናገር እንደሚመጡ ይሄኛውንም መቀበል የሚፈልግ ሰው ዘሎ አሜን ይበል። ጃማኑ ክራቪ ሰካቲ ሌቮኒያ ክራማ ካላ ባራዲያማ ሪማ ፖ ፖ ፖ ፖ ፖ ፖ ፖ አሜን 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 አሜን። አይኖቼ ተከፍተው በሰው ዘር ውስጥ የሚሰሩትን እርኩሳን ኃይላትና ጋኔኖች አያለሁ። አሁን የተጻፉ ጽሑፎችን አያለሁ። አቤት አቤት አቤት። May God open your eyes. እግዚአብሔር አይኖቻችሁን ይክፈተው። አይኖቻችሁን ይክፈተው ዛሬ። አይኖቻችሁን ይክፈተው። በኢየሱስ ስም አይኖቻችሁ ይከፈት። በኢየሱስ ስም አይኖቻችሁ ይከፈቱ። ታያለ አሜን ትላለ። በቃ አሜን ብሏል። የደጋሚዎች ድግምት በሎ። የጠንቋዮች ጥንቆላ ዛሬ ከሰረ። እግዚአብሔር ለኔ ተዋጊ መልአክ የሚያሳዩ መልአክ ይልክልኛል። እነኚህ መልአኮች አንደኞቹ የሚጠብቁ ፕሮቴክሽን ናቸው። አንደኞቹ የሚያሳዩ ናቸው። መንገድ ያሳያሉ። ሴራ ያሳያሉ። ታሪክ ያሳያሉ። በረከት ያሳያሉ። እግዚአብሔር አምላክ ስሙ ይባረክ። የሚመጣውን ነገር ያሳያሉ። ብዙ ነገሮች ምን ይላሉ? ምን ይላሉ? የሚያሳዩ መልአኮች። አሜን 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 አሜን። ሃሌሉያ። ዛሬ አንድ ሰው በዚህ በረከት መቀባት የሚፈልግ ሰው በዚህ ባርኮት በዚህ ቅባት መቀባት የሚፈልግ ሰው እጆቹን ያሳየኝ። እግዚአብሔር አምላክ ዛሬ በጌታ በኢየሱስ ክርስቶስ ስም እነኚህን መልአኮች በሕይወታቸው ላይ ገልጣቸዋል። አሜን። የሆነም ይሆን ነገር አለ ዛሬ። ከፊታችሁ እንደዚህ እየመታ የሚያልፍ አሃ እየደረመሰ የሚያልፍ እየገለበጠ የሚያልፍ በጤናችሁ ላይ በሕይወታችሁ ላይ በቤታችሁ ላይ በገንዘባችሁ ላይ በእያንዳንዱ ነገራችሁ ላይ የመጣውን ያንን የጠለማ ጥንስስ እየገለበጠ የሚያልፍ መልአክ ያየው ነው። ይሆናል የሚል ሰው ጮሆ አሜን ይሁን ይበል። እጆቻችሁን አንሱ። ሁላችሁም ተነሱና በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።